ጤናስጥልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ለቁርስ ጤናማና ቆንጆ የኦትሚል ኬክ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የኦት ሚል ኬኩን ለመስራት የሚያስፈልገን 2 ኩባያ ኦት ሚል ወይም ኩካራጃ፣ 3 ሙዝ፣ ግማሽ ኩባያ ዘቢብ፣ ግማሽ ኩባያ ክራምበሪ፣ 2 እንቁላል፣ 2 የሾርባ ማንኪያ ስኳር፣ ግማሽ ኩባያ ወተት፣ 1 የሻይ ማንኪያ ቤኪንግ ፓውደር፣ 1 የሻይ ማንኪያ ቫኒላ እና ግማሽ የሻይ ማንኪያ ጨው ናቸው። ሁሉንም በጁስ መፍጫ እፈጫቸዋለሁ። ሁለቱን እንቁላል አስገባለሁ። ሶስቱን ሙዝ አስገባለሁ። ግማሽ ኩባያን ወተት አደርጋለሁ። ሁለት ኩባያን ኦትሚል ወይም ኩካራጃ አስቀባለሁ። ሁለት የሾርባ ማንኪያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ቫኒላና አንድ የሻይ ማንኪያ ቤኪንግ ፓውደር አስገባና እፈጫቸዋለሁ። እፈጭቼ አዘጋጅቻቸዋለሁ። ዘቢቡንና ክራምበሪውን አስገባና አዋህዳቸዋለሁ። የምጋገርበት ዕቃ እንዳይዝብኝ ዙሪያውን ዘይት ቀብቻለሁ። ሊጡን አደርጋለሁ። ኦቨናችንን 350 ፋራናይት ወይም 180 ሴልሺየስ አድርገን ለ40 ደቂቃ እናበስለዋለን። የኬኩን ሊጥ ወደ ኦቨን ከማስገባት በፊት ኦቨኑን ለ10 ደቂቃ ሙቀዋለሁ። በ40 ደቂቃ ውስጥ ቆንጆ ሆኖ በስሏል። ኬኩን ከእቃው ከማውጣታችን በፊት ትንሽ እናቀዘቅዘዋለን።
ለቁርስ በጣም ቆንጆና ጤናማ ኬክ አሰራር ነው ሰርታችሁ ሞክሩት በጣም ነው የምትወዱት አስተያየት ጥያቄም ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ